حسينس قدله يمكل يلم نقر ما بهايله سلطان عتالكوش لأنت تقزو وبته نايتاو بقر ما فززو اوه انت اكتابينا ድንቁ የሱ ድንቅ ያደርጋል ያው ላቹ እንደምታቆኝ ሐዋርያ እስራኤል ዳንሳ ነኝ የየሱ ድንቅ ስራ ለመቀበተ ክርስቲያን አገልጋይ ነኝ ጌታ ይባረክ በዛሬ ቀን ወደ እናንተ የቀረብኩ አንደኛ ጉዳይ ምንድነው ከዚህ በፊት በተለያየ ቦታ የዘወርኩ እንግዲህ ያገለግልኩ ቆይቻለሁና አዲስ አበባ ባለው አጥቢያ ላይ ከዚህ በኋላ በቋምነት መቼ እንደማገለግል ለማሳወቅ ያይ ነው ዛሬ ወደ ፍታቸው የቀረብኩ ጌታ ይባረክ ያው ላቹ እንደምታቆ አዲስ አበባ አጥቢያ ማለት ነው especially ማለት ነው ማክሰኞም ሙሉ ቀን ሐሙስ ሙሉ ቀን ቅዳሜ ሙሉ ቀን እሁድ ሙሉ ቀን እንደዚህ አራት ቀኖች ማለት ነው አዲስ አበባ አጥቢያ ይገኛለሁ አገለግላለሁ ጌታ ይባረክ በዚህ ውስጥ ማለት ነው በተለይ ማክሰኞ እለት በተለይ ቦታ ታማቹ ያላችሁ ቅዱሳኖች በየትኛውም በሽታ ውስጥ ታማቹ ያላችሁ ሰዎች ማለት ነው ለእያንዳንዱ ሰው ግቢ ለገባለ ሁሉ ሰው ዘይት በማድረግ ቃል እንደምለው ማለት ነው ዘይት በማስቀመጥ ለሁሉ ሰው የምጭርበት ቀን ይሆናል ስለዚህ የተኛውን በሽታ የሚያማቸው ቅዱሳኖች ሁላችሁ ማለት ነው ማክሰኞ ቀን ሙሉ ቀን ዛው ታገለግላለሁ ድግነቱ የኛ ቸርች ጉዳይ ሁላችሁ እንደምታውቁ የሆነ ፈውስ ቀን አለ ተብሎ አንድ የምታወጅ አይደለም ሁሌ ጌታ ይሰራል ሁሌ ፈውስ አለ ሁሌ ጸጋ አለ ሁሌ የሚሆን ነገር ነው የማክሰኞ ምን ነው ለይት የሚያርገው ምንድን ነው ግብ ለገባለ ሁሉ ሰው ነው እጅ ጭደም እንጸልየው ጌታ ይባረክም ከዚህ ጋር ተያይዞ ግን ማለት ነው አንደኛ ቅዳሜና እሁድ ሁሉ ጊዜ ማለት ነው ከጧቱ 2 ሰዓት ጀምሮ እስከ 8 ሰዓት ድረስ የጧቱ ጊዜ ይሆናል ከ10 ሰዓት ጀምሮ እስከ ማታ ድረስ ማለት ነው የከሰዓት በኋላ ጊዜ ስላለ ማለት ነው ጊዜ ያላችሁ ሰዎች ካላችሁ ጧትና ማታ መፍታችሁና ካልቻላችሁ ወይ ጧት ወይ ማታ ይሄ ሰዓት ማነገታ ከረደን በታማኝነት ነው እናገለግለው ከጧት እስከ 8 ሰዓትና ከ10 እስከ ማታ ድረስ በዛው እንቀጥላለን ይሄን ብቻ አይደለም አሁን ደግሞ ማለት ነው በእኛ ቸርች በተለያየ ጊዜ ማለት ነው ከኔ ጋር ታገለግላለ ከኔ ጋር ታገለግያለሽ የተባላችሁ ሰዎች ፓስተሮች አፖስትሎች ጥሪ ያላችሁ የተኛው ሰው የሆነ ሰው ሁሉ ማለት ነው ሁሉ ጊዜ ማለት ነው ሰኞ ሰኞ ከ10 ሰዓት ጀምሮ እስከ ማታ የሚቆይ ልዩ ትምህርት ጊዜ ስለአዘጋጀ ማለት ነው በዛ ትምህርት ቦታ ላይ ማለት ነው እኔም አለው ሐዋርያ ሊዲያም አለ ቄስ ባሊናም አሉ ፓስተር በቀም አሉ ስለዚህ አንድ ላይ በመሆን ማለት ነው አንድ በትምህርት ሁለት በኢምፓርቴሽን ማለት ነው ሰኞ ሰኞ እንደዚህ አይነት ጉዳዮች ለጀመረ ማለት ነው ሌሎችን በርካታ አስተማሪዎች አሉ እዛ ቦታ ላይ ልዩ ትምህርት በተለይ አገልጋይ የሆናችሁ ሰዎችና ጥሪ ያለባችሁ ሰዎች ሁላችሁ ማለት ነው ሰኞ ሰኞ በዛው ታገኛላችሁ ይሄን ደግሞ በሳምንት ኦሮብ ቀን ሁሉ ጊዜ ኦሮብ ኦሮብ አባሳ አገለግላለሁ በአጠቃላይ ግን ማሳሳትን ማለት ነው ሰኞ ካስርታት ጀምሮ አዲስ አበባ ላይ ማክሰኞ ሙሉ ቀን አዲስ አበባ ላይ ኦሮብ ደግሞ ሙሉ ቀን አባሳ ላይ ሐሙስ አዲስ አበባ ላይ ቅዳሜ አዲስ አበባ ላይ እሁድ አዲስ አበባ ላይ በእነዚህ ቀናቶች ውስጥ አገለግላለሁ ድንቁ ኢየሱስ ድንቅ ያደርጋል ሁሉ ሰላም ይሆናል ታሪካችሁ በጌታ ይቀየራል በሩቅ ቦታ ሆናችሁ ያላችሁ ሰዎች ማነው ጌታ ከረዳ ከዚህ በኋላ ሁሉ ጊዜ ማነው በሳምንት አንድ ጊዜ በላይቭ ጸልያለሁ በኢትዮጵያና ከኢትዮጵያ ውጭ ያላችሁ ሁሉ ጸልያለሁ ታሪካችሁ ይቀየራል ኢየሱስ ጌታ ነው ስለዚህ በየትኛው ኮንዲሽን ያላችሁ ሰዎች ትገናኛላችሁ ይሄን ብቻ አይደለም ከዚህ ጋር በተያያዘ ማለት ነው ሁሉ ጊዜ ማለት ነው ማታ ማታ በተለይ ማለት ነው የተለያየ ሃይማኖት ተከታዮች ያላችሁ ሰዎች ካቶሊክ ኦርቶዶክስ ሙስሊሞች ይህን በጉባኤ ውስጥ እንድጸልይ ማትፈልጉ ሰዎች ካላችሁ ልዩ ምስጢር ያላችሁ ሰዎች ካላችሁ አርጀንት ኬዝ ያላችሁ ሰዎች ካላችሁ ከጉባኤ ውጪ ማለት ነው ሁሌ አዲስ አበባ ባለው አጥቢያ ላይ የቤተክርስቲያናችን ገስታውስ አለ በዛ ገስታውስ ሁሉ ጊዜ አገለግላለሁ ለገስታውስ ቀን አይቆረጥ ሁሌ ስለምንጸልይ ማለት ነው መቼም ቢሆን ማለት ነው መታችሁ ማለት ነው ወደሞ ከዚህ በታች በኩል ባለው በስልክ ተመዝግባችሁ እትመጣላችሁ እና አገለግላለሁ ገስታውስ ሁሌ አለ የገስታውስ አላማ ምንድነው አንደኛ በጉባኤ መገኘት ማለት ሰው ይገኛል ሁለተኛ ትልቅ የሆነ አንዳንድ ስራዎች ማለት ነው ይሄን ስራ ከመጀመር በፊት ጌታ ሆይ ምን ትለኛለህ ምትሉ ማለት ነው ምርት ከፈለጋችሁ ማለት ነው በትዳር ይሁን በፋይናንስ ይሁን በስራ ይሁን በጉዞ ላይ ይሁን የጌታ ምርት የምትፈልጉ ሰዎች ካላችሁ ደሞ ሶስተኛ ማለት ነው ልዩ ምስጢር ያላችሁ ሰዎች ካላችሁ በጉባኤ እንድጸልይ ማትፈልጉ ሰዎች ቀረጻ ካልፈለጋችሁ በዛ ቦታ ይቻላል ደሞ ቀጥሎ ማነው የተለያየ ደሞ ሃይማኖት ተከታዮች ያላችሁ ሰዎች ካላችሁ ማለትም እስላሞች ካቶሊኮች ኦርቶዶክሶች ኢምቤጌታን የሆናችሁ ያላችሁ ሰዎች ካላችሁ ማነው
እዛ ቦታ ላይ ገስታው ስለምንጸልይ ማለት ነው። ገስታው ከኛ ጋር አንድ ቀን ማድረ ይቻላል፣ ሁለት ቀን ማድረ ይቻላል፣ ሶስት ቀን ማድረ ይቻላል። የግድኛ ጋር ማለት ነው። ኤ ቀን የግድ አይደለም። የግድ ሲባል ማለት ነው የግድ አንዴ የገባው ሰው ሶስት ቀን መቆየት የግድ አይደለም። አንድ ቀን ማድረ መፍታችሁ ነው። እኔ ሁሌ ስላለው አሁን ባለው ሁኔታ ሁሌ ስላለው በአዲስ አበባ ላይ ሁሌ አገለግላችኋለሁ። ጌታ መልካም ያደርጋል። ደግሞ ከኢትዮጵያ ውጪ ያላችሁ ቅዱሳኖች ወደዚህ ቦታ እየመጣችሁ ማለት ነው እንዳትቸገሩ ማለት ነው። በዚህ ስልክና በዚህ ኢሜል ተመዝግባችሁ ከቦሌ ጀምሮ ማለት ነው እስከ ቤት ያለው ጉዳይ ሁሉ ማኪና እናዘጋጃለን። ራሳችን የምናመጣው ራሳችን የምንሸኘው ማለት ነው። ስለዚህ አዲስ አበባ የምታውቁ የማታውቁ ሰዎች ሳትቸገሩ ማለት ነው ከልክ ሳትመጡ ቀና እዛ ቦታ ሆናችሁ ወይ ትመዘገባላችሁ ታሳውቃላችሁ። ይሄ አንደኛ ምርጫ ነው። ይህም በኢትዮጵያና በኢትዮጵያ ጥግ ያላችሁ ሰዎች ካላችሁ ማለት ነው አዲስ አበባ ባለው አጥቢያ ማለት ቄራ ጎፋ ባለው አጥቢያ ከዛ በመሄድ ተመዝግባችሁ ማለት ነው ሁልጊዜ አገለግላለሁ። ድንቁ ኢየሱስ ድንቅ ያደርጋል። ሁሉ ሰላም ይሆናል። ክፉ አገኛችሁ ከዛሬ ጀምሮ ግን ማለት ነው ነገሮቻችሁ ያማረ ይሆናል። እርግጠኛ ሆኜ እናገራለሁ። አሁን ለብዙዎቻችሁ ማለት ነው ስራ ሰርተን ይሁን አግብተን ይሁን ቤተኛ ኮንዲሽን ማለት ነው ፍሬያማ እንዳንሆን ምንድን ነው የሚከለክለው ብትሉ ማለት ነው ሲጀመር የጌታ ምርት ስለማንጠይቅ ነው። ከገባን በኋላ ትዳር ላይ ችግር ይፈጠራል። ከጀመረን በኋላ ስራ ይጀምራል። ከወጣን በኋላ ጉዞ ይበላሻል። አላማው ምንድን ነው? ይሄ ጉዳይ ችግሩ ምንድን ነው ካላችሁ ማለት ነው የእግዚአብሔርን ፍቃድ ሳትጠይቁ የወጣችሁ ጉዳይ ሁሉ ያስቸጋሪ የሚሆነው። ስለዚህ አንድ ጉዳይ ከመወሰናችሁ በፊት እኛ ባለን ጸጋ እንጸልያለን፣ እናገለግላለን። ደግሞ ጌታ መንገድ ያሳያል። ከዛ በኋላ ትወጣላችሁ፣ ትወርሳላችሁ። ባዶ ወጥቶ ማለት ነው መውረስ ይቻላል። ስለዚህ በየትኛው በኩል ያላችሁ ሰዎች ማለት ነው ደግሞ ብዙዎቻችሁ ማለት ነው በቀላሉ ነገሮቻችሁ ወደ እጃችሁ ማስገባት ስንችል ማለት ነው ለአመታት ማለት ነው ለአምስት ዓመት ለአስር ዓመት ሁሉ ጉዳይ ታስሮ ቁጭ ያለ ጉዳዮች አለ። እኛ ባለን ጸጋ እንጸልያለን። ከቅባቱ ውፍረት የተነሳ ቀንበር ሁሉ ይሰበራል። ድንቁ ኢየሱስ ድንቅ ያደርጋል። ጌታ መልካም ነው። በተጨማሪ አንድ ማሳስበው ጉዳይ ቢኖር ትልቁ ነገር ምንድን ነው? አንደኛ ቅድም እንዳልኳችሁ ማለት ነው በሳምንት አምስት ቀን ነው አዲስ አበባ ላይ የምናገለግለው። ሆኖ ግን ማለት ነው በእርግጥ በኢትዮጵያ ምድር በርካታ ሰዎች አላችሁ፣ የሚያማችሁ ሰዎች አላችሁ። ከነ በሽታችሁ መታችሁ ከነ በሽታ መመለስ የለባችሁ እንደኔ ማለት ነው። አንደኛ ምርጫ ምንድን ነው? ልክ አምልኮ ሳይጀምር ሁልጊዜ ማለት ነው የሚያማችሁ ሰዎች ቅድሚያ ከገባችሁ እናንተን ማለት ነው በልዩ ኮንዲሽን ይጸልላችኋል። እጅ ጭኜ ማለት ነው ሁሌ ማለት ነው። ደግሞ ቀጥሎ ማለት ነው ማክሰኞ ማክሰኞ በተለይ የሚያማችሁ ሰዎች ከሐኪም ቤት የመጣችሁ ሰዎች ወረቀት ያላችሁ ሰዎች ማለት ነው በጊዜ ገብታችሁ ማለት ነው አሽሮቹን ታናግራላችሁ። በዚህ በቸርቹ በእኛ በቸርቹ ማለት ነው በግራ በኩል ባለው ቦታ ላይ ማለት ነው ሁሌ እዛ ጋር ነው መቀመጫ ቦታ አለ። ለበሽተኛ ልዩ ጊዜና ልዩ ሰዓት ሰጥተን ስለምንጸልም እኔም አለው ከኔ ጋር የተቀበሉ ሰዎች ብዙዎች አሉና ሁል ጊዜ ከአምልኮ ሰዓት በፊት ከመጣችሁ ማለት ነው እናገለግላለን። ይህም ብቻ አይደለም፣ ወርሺፕ ውስጥ ሁሉ እየገባ ስለምንጸልም ማለት ነው በጊዜ ትገኛላችሁ። ግን ልክ እንደገባችሁ ማለት ነው ገና ስትገቡ ማለት ነው በቀኝ በኩል ባለው ቦታ ላይ ትቀመጣላችሁ። እዛ ቦታ ላይ እኔ ደግሞ ገብቼ ለእያንዳንዱ እጸልያለሁ። እንደምታውቁ የእኛ ቸርች ከምንም በላይ ማለት ነው ለየት የሚያደርገው ምንድን ነው? በቲቪ ታያላችሁ ልዩ ምስክርነት፣ በኤች አይ ቪ በካንሰር ልጅ ያጣ ህይወታችሁ ሁሉ ያለው ጉዳይ ሁሉ ስላለ ማለት ነው የእኛ ቸርች በብዛት የምታውቀው ማለት ነው በፍሬ ነው። ይህን ፍሬ እንግዲህ እንዳያመልጣችሁ ብዬ ነው ማስበው። ምክንያቱም እኛ ባለ ጸጋ እንጸልያለን። ኃይል የእግዚአብሔር ነው። እናንተ ዋና ትልቁ ነገር ማለት ነው አምናችሁ ኑ፣ እኛ እናገለግላለን። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም። ተገዙ ውበትህን አይተው በግርማ ፈዘዙ።